ሰላም፣ እንዴት ናችሁ? ዛሬ ኪችን ውስጥ አብረን ልንተክል አስበናል። እንደምታውቁት ኪችን ውስጥ የምንጠቀምባቸው በጣም ብዙ ነገሮች አላቂ እቃዎች ናቸው። ማለትም የምንጠቀምባቸው ነገሮች ይሆናሉ። ከዚህ ውስጥ አንዱ ዘይት ነው። ዘይት ለማብሰል ኤቭሪዴ የምንጠቀመው ነገር ነው። ሲያልቅ ደግሞ እቃውን ብዙ ጊዜ እንጥለዋለን። አይዘር የቆርቆሮ እቃ ሊሆን ይችላል ወይ የፕላስቲክ እቃ፣ ግን ብዙ ጊዜ ሲያልቅ እንጥለዋለን። ያ ደግሞ ከሚሆን ይህንን እቃ መልሰን እንዴት ሪዩዝ እንዴት ሪሳይክል እናደርጓለን የሚለውን ነው ከቪዲዮ የምናየው። የምንተክላቸው ነገሮች ሶስት ነገር አግኝቻለሁ። ጤና አዳም አለኝ፣ ጥብስ ቅጠል አለኝ እና አንድ አበባ አለኝ። ቀጥታ ወደ ቪዲዮ ወስዳችኋለሁ። እንዴት እንዳረግኩት እንዴት እንደተከልኩት ከቪዲዮ ተከታተሉ። እንግዲህ ይህንን ይመስላል። ሶስቱም ከተተከለ በኋላ ያለው ቪው ይህንን ይመስላል። በጣም ነው የሚያምረው። ኪችኑን በጣም ቀይሮታል። በዛ ላይ ደግሞ ያስቀመጥኩት መስኮት ዳር ነው። የፀሐይ ብርሃን ንፋስ አየር ያገኛል። እንደሱ ነው መሆን ያለበት። ዳርክ ሩም ውስጥ ወይ ደግሞ እንዲህ ሳሎን ውስጥ አየር የማያገኝበት ቦታ ላይ መሆን አይችልም ተብያለው ስገዛው። በዛ ላይ ደግሞ ለምትተክሉ ሰዎች ሌላ የተሰጠኝ አድቫይስ ጥብስ ቅጠሉና ጤና አዳሙ ውሃ ቶሎ ቶሎ አያስፈልገውም። በየሳምንቱ በኤቭሪ ኤት ዴይስ ብታረጉት ይበቃዋል። በየስምንት ቀኑ ብታረጉት ይበቃዋል። አበባውን ግን እያያችሁ ቶሎ ቶሎ ማድረግ ትችላላችሁ። በቃ ይሄንን ይመስላል። ስለዚህ አይ ሆፕ ወዳችሁታል። ቪዲዮ ጠቅሞኛል ወደነዋል ያላችሁ ሰዎች ካላችሁ ባካችሁ ላይክ፣ ሼር፣ ሰብስክራይብ እና ኮሜንት አድርጉ። ያደረጋችሁትም ነገር ኮሜንት ላይ ተውልኝ፣ አየዋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይበቃኛል። ቻው ቻው።